አንቺ ምን አለሽ? ጂንካነ መኖሩ ከኛንጋቶም ከኛንጋቶም ያንተንቲ ያንጋቶም ምንድን ነው? ከዛ ጂንካ መኖሩ ቤት እ? እ? ጂንካ መኖሩ ቤት አለኝ። ጂንካ? አዎ። ቤት አለሽ? አዎ። ባልሽ እዛ ነው መኖሩ? አዎ እዛ ነው መኖሩ። እሱ ነው ሂጂ ብሎ የላከኝ። ዘርግጅሽን ወደዛ የምወድ ባለቤቴ የምወድ ባለቤቴ ጂንካ ጂንካ ቁጭ አትልም ቁጭ አትልም ለካ ያንተ ጸጋ ለካ አንተ ጸጋ ፓስተር አይደለም ፓስተር አይደለም አገልግልን ባለቤትሽ አሸናፊ ብራን ቤተክርስቲያን 32 ቸርች አለው አባረውት ማረሚያ ሁሉ ገብቶ ነው ባለቤትሽ አዎ ታስሮ ነበር ታስሮ ማረሚያ ሁሉ ገብቶ እ ይሄው ማረሚያ ፍርድ ቤት 32000 ብር ጠበቃ ገዝተው አሳስረውት ማረሚያ ቦታው ልቀቅ ብለው ያው ጌታ ያሳየኝ እኮ ነው አንቺ ገና ሳትናገሪ አሸናፊ ጂንካን ያለው ስለ አንተ እኔ በጎንህ ቆማለሁ አሸናፊ ነብይ ነው የሚሆን ነብይ ነው አሸናፊ ፓስተርም አይደለም ይቀበል ያገለግላል እንኳን ደስ አለሽ ናይ ውጭ አንቺ ለጌታ እስቲ አንድ ሰው ያጨብጭብ ኢየሱስ ጌታ ነው አሜን ጌታ እኮ እሱን በአለም ይገልጣሉ ያለኝ እኮ ነው አሜን ዘርግጅሽን እንኳን ደስ አለሽ አሜን ታቃለ ጎርምዬ ባላ አለ ተስፋዬ ይባላል ጂንካና ምኖሮ ብላ አውርታ መሰላችሁ እንዴ አይደለም አሁን ለሷ ቀላ ነው ዛሬ 5 ወር ወንድም ጸልዮ መጥቷል ወይ እሱ አውርቶ አይደለም የሰራዊት ጌታ እግዚአብሔር ትልቁ ታድርጎልሻል አሜን አንዴ ልጸልይላችሁ እጃችሁን ከፍ አድርጉ የተኛው ክስ የትኛው ዶክመንት ከዛሬ ማታ ጀምሮ ከእናንተና ከቤታችሁ ይወገዳል አሜን አራ ከህይወታችሁ ይወገዳል አሜን አራ ጨለማ አገኛችሁ አያገኘኝ እስያነ ይወገዳ በዛን ይወገዳል እስያነ ይወገዳ በዛን ይወገዳል አሜን ማሜ ለምን ያለቅሳሉ አንዴ ወደዚህ ይወጣሉ ኑ አንዴ እስቲ ሃሌሉያ አሜን ደሞ ዘመን ደርሷል አምጪ እሱ ፎቶ እሄ ምንሽ ነው ልጆቼ ናቸው ይሳሉ እሱ እዚ ናቸው መልካሙ ታቀያለሽ አባቴ ነው ነው ወደዚህ አንዴ እስቲ ለጌታ እስቲ አጨብጭቡ ደግማችሁ ሃሌሉያ የት ነው ቤትሽ አንቺ እዚ ሶዶ ነኝ ሶዶ ነሽ ገርሞኛል አንቺ እንዴት ስታሳይ ነው ቆምሽ በዛ እናት ምን ሆና ነው እናት ታማ ናት ያለችው በጣም ታማለች በዚህ ሰዓት አዎ ነው አይደለም ነው ታማ እንኳን ደስ አለሽ አሜን ሲሳይ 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 ወንድምህ የት ነው አለሱ እዛ ምራብ ነው ሰላማ ይመለስ አሜን እናት ትፈወስ አሜን ለሲሳይ ይሳካ አሜን ልጆችሽ ተባርከዋል አሜን ሂድ ቼካግ ነፃ ወጥተሻል ለጌታ እስቲ ደስ ያለው ናዚ ጋ ተሎ ብለና እሲጂ እንዲ ዘርጋስተ እግዚአብሔር ሆይ በርሲ እግዚአብሔር ሆይ ስሚ ይባረክ ስሚ ይባረክ ህዝብ ስለሰጠኝ ህዝብ ስለሰጠኝ አመሰግናለሁ አመሰግናለሁ ከዛሬ ጀምሮ ታገለግላለህ እሱ አቁ ለጌታ ክብር ይሁን ይሁን ለጌታ ክብር ለታ አበቃለ ሲፋል በጸሙ ልረሳ ከንፈር ስመጡብኝ በስቶብኝ አበሳ አልቃ የገባ ነገሬን ስትለዋውጤ መኮይን በጥበብሱ ስትመለሰው ኃይልን ስታድስ ጉልበቴን ስታበረታ ተባረክ እንጂ ሌላ ምን ልበሌ ጌታ አምላክ ሃሌሉያ እዚህ ከማቀም ያጣሽ እዚህ ከማቀም ያጣሽ ብቻዬ የመጣሽ የት ነው ቤትሽ ቦዲቲ ሁለት መጥፋ አዋጅ ነው ማየው የማህፀን ከባድ እጢና የማህፀን ካንሰር ነው ማየው እኔ በአይኔ አሁን ነው ማያት እሷን እሺ እግዚአብሔር ሆይ በሲ ዛሬ ላገኝ እግዚአብሔር ሆይ እግዚአብሔር ሆይ ከዚህ ከማህፀን እጢና ከማህፀን ካንሰር ከዚህ ከማህፀን እጢና ከማህፀን ካንሰር ከፈወስከኝ ከፈወስከኝ አሁን ያንቺ ምን ብዬ ነው ወጣሁት ሁለት ጊዜ ቀጠሮ ሽሮኝ ነው ዛሬ አመጣን ከሁለት ቀን ቢለው አስቀርቶ ነው ዛሬ አለ ለጌታ እልልታ ጭብጨባ እስቲ ደስ ይበል ከመርጌትዬ ከመራባ
كابا كاسرو زاري كراي كابا عركايا لي يمال مدي لانتز زمر مولا مولاتي يورا يا جيتاي اسرا يورا يا باتي اسرا يورا يا جيتاي اسرا يورا يا باتي اسرا وقتي هالومي سلام بزمر تعالنا اللبي سلام بزمر ما نوم الكراك ما نوم الوكر ما نوم الوكر ما نوم الوكر كبر لي يسوس يوان آمين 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 أسي إزي سابات عم بكوش ألو سوى شارلو لما جمّر يا جزي ودزي جبي جبّو سمتا تناغري متا كزي ماسن كانسر كزي كماسن ايتي بي يمتا اندك دمو عباتاتي على سيگرن كوچ بلوار لسا ليلاتشو هاو ما نم يالاوكو يتي نيو مستر زاري ماتا يفتال آمين ياكاتو يفتال آمين بشتا يفتال يفتال هارقاتو يكيران يكيران مامي جيتا كانشي غارنا آمين يزاري سامنت إزي بوتا لمزغانا تقومي عليش آمين هجي چيكا عدرقش غوتت إزيش زاري سامنت نه آمين هجي تفوش نجيسا للتاتي خلاص نجيسا للتاتي كور رتاتي بشامة لجيسا سالوت يا وتركن سالمرت يا مرتكن بكبره وتمقسته عند لجي اركن ابي ساين اراكو انبار سبع بركو فكل لي ليونه ابي ثبت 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 سالوت يا وتركن سالمرت يا مرتكن بكب هللويا